አሁን ደግሞ የኑሮ ዘይቤያቸውን ለመቀየር ወደኛ የመጡ ግለሰቦችን የሁለት ሳምንት ቆይታና ያላቸውን ለውጥ ደግሞ እናያለን። ሰላም ሄራ፣ እንኳን ደህና መጣሽ። እንኳን ደህና ተጠበቅሽኝ። የሁለት ሳምንት ቆይታሽ 1.4 ኪሎ እንደቀነሽ ያሳውቃል። አንቺ ደግሞ ሁለት ካልሆነ ይያሽ ነበር። ሁለት ነው ብዬ ነው ማስቦም ማሮ። እሺ፣ እንዴት ነበር እስቲ ሂደቱ? እንዴት ነበር የሁለት ሳምንት ቆይታሽ? እስካሁን ጥሩ ነበር። እሺ፣ ምን ምን ለውጦች አደረግሽ? ለምሳሌ ምግቤ ነው በስተክሊት ያስተካክላል። በቀን ቁርስ ላልበላ እችላለሁ። ምሳ ዘልዬ ራት ነው እሱን አስተካክያለሁ። ሰዓቴን እሺ፣ ኤክሰርሳይዝ ጀምሬያለሁ። ምን አይነት ኤክሰርሳይዝ ሰራሽ? እኛ ከሰጠንሽ ውጪ እንደሆነ ሰምቻለሁ። አዎ፣ እናንተ ከሰጣችሁኝ ውጪ እሰራለሁ። አንዳንድ ቪዲዮዎች ዳውንሎድ አድርጌ እሺ፣ ወርክአውት ቪዲዮስ እና በቃ እሱንም እናንተ የሰጣችሁንም ሞክራለሁ። ሌላ ዮጋ እንደምትሰሪ ደግሞ ሰምቻለሁ። ሞክራለሁ። ውሃ ተወሳሰድሽ እንቅስቃሴ ከነዚህ ዋና ከምንለው ከቪዲዮ ውጪ እንደ ኑሮ ዘይቤሽ ደግሞ አድርገሽ ወክ እንድታደርጊ እነዚህ ቀለል ቀለል ያሉ ነገሮች ስራ የማይመስሉ ግን ደግሞ በቀላሉ ተገብሪያቸው የምትችያቸው ነገሮች ነበሩ። እሱን ስለማድረግ ሞክረሽ ነበር? አሁን እነሱን እያስተካከልኩኝ ነው። ለውጥም አሳይቻለሁ። በጣም አሪፍ። በአጠቃላይ ሁለት ሳምንቱ እንዴት ነው ጉዞ? የሚከብድ ነው? ቀላል ነው? መካከለኛ ነው? እንዴት ታየዋለሽ? አይ ናን አይከብድም። ያው ኤክሰርሳይዝ መጀመሩ ገና ለመጀመር ሀሳቡ ሊከብድ ይችላል እንጂ ሌላው ደህና ነው። በጣም አሪፍ። እሺ፣ ስለዚህ ያለሽን ቆይታ ደግሞ ከአብነት ጋር ትንሽ እናወራለን። ከኔ ጋር ስለነበረን ግን አመሰግናለን። እሺ፣ አመሰግናለሁ። ሰላም ሊያ፣ እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ። እንኳን ደህና ጠበቅሽ። ዛሬ ያለሽን የሁለት ሳምንት ቆይታ ነው የምናየው እና 4.4 ኪሎ ቀንሰሻል። በጣም ደስ ብሎሻል አንቺ? እኔ ግን ከፍቶኛል። 4.4 እኛ ፕላን የምናደርገው ወይም ደግሞ ጤናማ የምንለው የኪሎ መቀነስም ሂደት አይደለም እና ግን ሁኔታው እንዴት እንደነበረ ደግሞ ለተመልካቾቻችንም ለማብራራት ያክል ትንሽ አሞሽ ነበረ እና በዛ ምክንያት ምግብ እየወሰድሽ አልነበረ። አንቺ ሁሌ ባመመኝ እያልሽ ነበር አሉ ቤት ስጠይቃቸው እና በዛ ምክንያት ነው። ግን ከዛ ውጪ ከህመም ውጪ እስቲ የተገበርሻቸው አብነት ሲነግርሽ ከነበሩ ነገሮች ለመፈጸም የሞከርሻቸው ነገሮች ምን ነበሩ? የሞከርኳቸው ብሬዚንግ ኤክሰርሳይዙን ትንሽ ሞክሬዋለሁ። እሺ። ግን ሌሎች ኤክሰርሳይዞችን መስራት አልቻልኩም። አሞኝ ስለነበረ መንቀሳቀስ አልቻልኩም ነበር። ምግቡስ ላይ? ምግቡን ላይክ የታመንኩበት ሰዓት ላይ ካልሆነ በስተቀር ሌሎቹ ላይ በስርዓት እየወሰድኩት ነበረ ምግቡን ማለት ነው። ይከብድሽ ነበር ወይ? ምን አንደርስታንድ አደረግሽ ከአመጋገቦቹ? ለምሳሌ ከምግቡ አይነት በፊት ከምትወስጂው ምግቦቹ በየጊዜው የተለያዩ አይነት ናቸው እና ሁሉንም ኒውትረንቶች ያካተቱ ይመስለኛል። በእርግጥ ባላቅም ግን የተለያዩ አይነቶች በየጊዜው የሚሰለች አይደለም፣ የተለያየ አይነት ነው እና ኢትዮጵያዊ ምግብ የለመድነው ምግብም ስለሆነ አልከበደኝም ለኔ። በጣም አሪፍ። ስለዚህ አሁን ለውጥሽንም እና ደግሞ እያደረግሽ የነበራቸው ነገሮች ደግሞ ከአብነት ጋር እናወራለን ማለት ነው። ሰላም ተስፋዬ፣ እንኳን ደህና መጣ። እንኳን ደህና ቆየሽ ቤቲ። እንዴት ነበረ የሁለት ሳምንት ቆይታ? 2.8 ኪሎ ቀንሳል? አዎ፣ መጀመሪያ በመቀነሴ በጣም ደስተኛ ነኝ። ደስተኛ ህይወት መምራት እንደምችል ተገንዝቤያለሁ። ሁለተኛ የምታደርጉልኝ አድቫይስ ወይም ምክር ተግባራዊ እያደረግኩት ስለሆነ ለውጥ ያመጣልኝ እሱ ነው ብዬ አስባለሁኝ። እስቲ ከለውጦቹ ለምሳሌ ንገረኝ። ቡና ላይ የምወስደውን የስኳር መጠን እንድቀንስ፣ ኤክሰርሳይሶችን በበቂ ሁኔታ እንዳደርግ፣ ወክ እንዳደርግ፣ በግሩፕ መብላት እንድቀንስ። እንደዛ አላሉም በእርግጥ፣ እንደውም ትምህርት እየሆንኳቸው ነው ብዬ አስባለሁ። ለእንቅስቃሴው ንገረኝ፣ ወክ የምታደርግበት ሰዓት እንዴት እንደሆነ። ኦኬ፣ ወክ የማደርግበት ሰዓት እስከዛሬ ቶታሊ ወክ አላደርግም ነበር። አሁን ግን ከአንድ ሰዓት በላይ በየቀኑ ወይ በሁለት ቀን አንድ ጊዜ ከአንድ ሰዓት በላይ ወክ አደርጋለሁ። ከዛ በተጨማሪ ደግሞ ከእናንተ የወሰድኳቸውን ኤክሰርሳይሶች ተግባራዊ እያደረግኩ ነው ያለሁት። አመጋገብስ ላይ ምግቦቹ? ምግቦቹ በጣም ጥሩ ናቸው። ቴስታቸው አንድ አይነት የሆነ ወይም ደግሞ የእናንተ የሆነ ቴስት ያላቸው ምግቦች ናቸው። የማይሰለቹ የማይከብዱም ናቸው። ስለዚህ ኮንፈርታብል ሆነ። በጣም ቆንጆ ነው። በጣም እናመሰግናለን። ከአብነት ጋር ያለውን ሁኔታ እናወራለን። አመሰግናለሁ ቤት። ሰላም ፍሬ፣ እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንዴት ነበር የሳምንት ለውጥሽ? አንቺ እንኳን አንድ ሳምንት ነበረ። ያኔ ያው አንድ ሳምንት ነው። ጥሩ ነው። እኔ ጋር የሚያሳየኝ 0.8 ኪሎ እንደቀነሽ ነው። አንቺ ግን አንድ ነው ብለሽ እየተከተልሽ ነበር። ያው ወደዛ ይጠጋገር ብዬ
እሺ እንዴት ነበር ምን ምግቦችን ለመልመድ ሞከር እንዴት ነበር ለውጡ ያው አመጋገቦቹ ያው ድሮም በላቸው ናቸው እሺ ግን ያው እየመረጥኩ ነው አሁን እንደ ድሮ ዝም ብዬ ያገኘሁትን ሳይሆን እየመረጥኩ ነው እንትን እሱ ላይ ቀጥለሽማ ያው ቆማል እሱ ቆማል ያው እየመረጥኩ ነው ወክሳ እንቅስቃሴ ማለት የእግር መንገድ ጀምሬያለሁ አሁን እግር መንገድ ምን እንግልት ቆሻለሽ ለስንዴቃ ያን ያህል ባይሆንም የተወሰነ ከበፊቱ በፊት ያው ብዙ የእግር መንገድ አልሄድም አሁን ግን ያው ከዛ ከበፊት ከበፊቱ የተሻለው ቀስ በቀስ ማሳሰድሽ ብሪዚንግ ኤክሰርሳይዝ ወጪኛ ያወራን ነበርና እንዴት ነበር ሲ ብሪዚንግ ኤክሰርሳይዙ እንደሌሎች እንዳልቀደረሽ ትነግሪ ነበር አሷ ትንሽ ከብዳኛል እሺ አየር ያው እኛ ልምድ ያለኝ እኔ ሳስገባ ወደ ውስጥ ሆዴን ሆዳችን ወደ ውስጥ አድርገን ነው የእናንተ ደግሞ አሁን ሆዳችን ወደ ውጭ አድርገን ስለሆነ ያቺ ያንን ስለለመድኩኝ ይችኛው ነገር አስቸግራለች እሺ ውሃ ወሳሰደሽ ውሃ ያው ከምግብ በፊት ያው በፊት እየበላሁ ነበር የምጠጣ ከ30 ደቂቃ ፊት በሎሚ ምናምን እየተጠቀምኩ በጣም አሪፍ ስለዚህ ያለሽ ለውጥ በአንድ ሳምንት ቆንጆ ነው በእኛ እይታ አይታቸዋለ አሁን ያሉበትን ደረጃ እንዴት ታይዋለህ ለውጣቸውን በደንብ ደግሞ ብዙ ኪሎም የቀነሰ ሰውም አለ እና መቀነስስ አግባብ ነው ወይ በምን ያክል ኪሎ በስነ ምግብ መቀነስ አለብን የሚለው ትንሽ አዎ ምንድነው መሰለሽ ቤቲ አጠቃላይ ለውጣቸው እኛ በሰጠናቸው መንገድ ይሄዱ ነው በጣም ደስ የሚል ነገር ነው ያየው ያለው አንዳንዶቹ ላይ ትንሽ አሁን ሊያ ላይ ለምሳሌ የምናየው አለ ከተቀመጠው ተስፋይም ላይም ብንል ካስቀመጥነው ታርጌት ወይም ደግሞ ቁጥር ከፍ ያለ ነገር ነው ያየነው በተለይ የቀነሱት ኪሎ ስለዚህ ይሄ ምን ችግር አለው ብሎ ብዙ ጊዜ ጥያቄዎች ይመጡልኛል ሰዎች ለምንድን ነው ቶሎ መቀነስ ምን ችግር አለው የሚል ነገር አለ በሳይንሱ እኛ ስንመለከተው እንግዲህ ሳይንሱ በአማካይ አንድ ሰው በሳምንት ከ0.5 እስከ 1 ኪሎ ብቻ መቀነስ አለበት ነው የሚለው ስለዚህ እኛም ያንን በተለይ በቃ ትልቁ የሚባለው 1 ኪሎ እንዲቀንሱ አድርገን እየሰራ ነው በዛ መሰረት ሁሉም በዛ ደረጃ እየሄዱ ነው ያሉት እሱ አስደሳች ቢሆንም እንግዲህ ምንድነው መሰለሽ አንዱ ለምሳሌ ትልቁ ችግር ሰዎች በፍጥነት በሚቀንሱበት ጊዜ የፊት መሸብሸብ የሚመጣበት ወይም የቆዳ መሸብሸቦች የሚመጡበት በጣም የመጎዳት ጸጉር የማለቅ እንደዚህ አይነት ነገሮች እና ብዙ ጊዜ የጤና ችግር ገጥሟቸው ሰዎች በጤና ችግር ምክንያት በፍጥነት ሲቀንሱ የምናየው አይነት አቀናነስ አስበን ወስነን በዚህ መልኩ መቀነስ አለበት ማለት የለብንም ትክክለኛው አቀናነስ ከተባለ ምንድነው ሰውነታችን መጠኑን ተጠብቆ ብዙ ሳይጎዳ ጸጉራችን ቆዳችን ብዙም ሳይሸበሸብ በዛ መንገድ መቀነስ ያለብን ስለዚህ ተመልካቾቻችን እንግዲህ እኛ ምን መከረው ምንድነው በኪሎ በመንቀነስበት ጊዜ ሰውነታችን እንዳይጎዳና ጤናችን እንዳይጎዳ አድርገን ያለኖር ዘይቤ ለውጥ በማድረግ በሳምንት ከአንድ ኪሎ በላይ ኪሎ ባለመቀነስ በጥንቃቄ ማድረግ አለብን ነው ማለት ነው ጥሩ ለውጥ ያመጡ ነው ብለሃል እና ይሄ የዚህ ለውጥ ምክንያት ምንድነው ምክንያቱ ያው በተቻለ መጠን እኛ ስንሰራው የነሱ ኑሮ ተከትለን ያ ኑሯቸው ላይ ትንሽ ለውጦች ነው ያደረግን ያለው አናኖራቸው እንዲለወጥ ነው ያደረግነው ከዛ ደግሞ ምን ሰጣቸው ምግብ ደግሞ ኢትዮጵያዊ ጣዕም ያለው ምግቦች ናቸው ብድግ ብለን መንበላቸው ምግቦች ሁሉ ጊዜም መንበላቸው ምግቦች ናቸው ግን በደንብ በስነ ምግብ ይዞታቸው በጥንቃቄ ተሰሩ ስለሆኑ ኢትዮጵያዊ ጣዕሙ ሳይጠፋ ያንን የበሉ ስለሆነ እየቀነሱ ያሉት በዛ ምክንያት ነው ውጤቱ እየመጣ ያለው ማለት እችላለሁ ስለዚህ እንግዲህ ተመልካቾቻችን ሰውነታችንን አቋም ለማስተካከል ስንሞክር ጤንነታችን እንዳይጎዳ በመጠንቀቅ ደግሞ ባለን በተፈጥሯዊ ሁኔታዎች በቤታችን በሚገኙም ነገሮች ወይም በጂምም ሊሆን ይችላል መንበላቸውም ደግሞ ኢትዮጵያዊ ነገሮችን በመተመገበል ሊሆን ይችላል ግን በዚህ መልኩ አቋምን ማስተካከል መቀነስም መጨመርም እንደሚቻል በዚሁ መግለጽ እንወዳለን ማለት ነው